አንደኛ ተሰሎንቄ ምዕራፍ 5 ቁጥር 20 ላይ ዛሬ መነሻ የሚሆነኝን ቃል አነባለሁ። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 20 ምን ይላል? ትንቢትን አትናቁ፣ ሁሉን ፈትኑ፣ መልካሙን ያዙ፣ ከማናቸውም አይነት ክፉ ነገር ራቁ ይላል። ትንቢትን አትናቁ፣ ሁሉን ፈትኑ፣ መልካሙን ያዙ፣ ከማናቸውም አይነት ክፉ ነገር ራቁ ይላል። ዛሬ ሰባተኛ ሳምንት ነው። በተከታታይ ከፈተና ጋር በተያያዘ ነው እያየን የነበረው። አማኝ ለምን ይፈተናል የሚል ርዕስ አይተን ነበር። በፈተና ውስጥ ስንሆን ምን ልወቅ፣ ምን ላድርግ የሚል ሀሳብ አይተናል። ሌላው ባለፉት ሶስት ሳምንታት ግን ያየነው ከፈተና በኋላ አማኝ ምን ያገኛል? ምንድን ነው የፈተና አውትካም? ወይም ይሄ በከባድ ፈተና ውስጥ አንድ ሰው ካለፈ በኋላ ምን ሊያገኝ ነው እግዚአብሔር በዚህ ውስጥ የሚጨክንበት የሚያሳልፈው የሚለውን የተለያየ አይተናል። ዛሬ እንደ መደምደሚያ የምናየው ከፈተና ጋር በተያያዘ ነው፣ ግን ራሱን የቻለ ርዕስ ሰጥቼዋለሁ። ምን የሚል ርዕስ ነው ዛሬ ደግሞ? እኛስ ምን እንፈትን የሚል ነው። እስከ ዛሬ ስለ እኛ መፈተን ነው አይደለም እያየን የነበረው? ዛሬ ግን እኛስ ምን እንፈትን? መጽሐፍ ቅዱስ እኛም ፈትኑ ያለን ነገር አለ ወይ? ካለ ምንድን ነው? እስቲ እሱን የምናይ ይሆናል። እንግዲህ አንደኛ ተሰሎንቄ ምዕራፍ 5 ላይ እንዳነበብኩት ቁጥር 20 ላይ ምንድን ነው የሚለው? ከቁጥር 19 ጀምሮ መንፈስን አታጥፉ፣ ትንቢትን አትናቁ፣ ሁሉን ፈትኑ፣ መልካሙን ያዙ፣ ከማናቸውም አይነት ክፉ ነገር ራቁ ይላል። እና እዚህ ክፍል ላይ ምን ይላል? ሁሉን ፈትኑ የሚል ቃል አለ። ሁሉን ፈትኑ ይላል። እና አማኝ ሁሉን ነገር ዝም ብሎ እንዳው ስለመጣ ውስድ ውስድ የሚያደርግ አይደለም ማለት ነው። በቃ የተገለጠው መንፈሳዊ የመሰለውን ነገር ሁሉ የጌታ ብሎ መጽሐፍ ቅዱስ የያዘው ሁሉ አማኝ ብሎ አላለ? ዝም ብሎ በቀላሉ የሚጭበረበር አይደለም። ስለዚህ ፈትኑ ተብሏል። እንዳውም በእንግሊዝኛ በኤንአይቪ ይሄንን ቃል ምንድን ነው የሚለው? ፕሩቭ ኦል ቲንግስ ነው የሚለው። ፕሩቭ አድርጉት ነው የሚለው። አረጋግጡ ነው። አያችሁ፣ ብዙ ጊዜ ማረጋገጫ ወሳኝ ነው። አንድ ነገር ተደርጓል፣ ይሄ ነገር ይሆናል እንዲህ ስትሉ እስቲ ፕሩቭ አድርገው ይባላል። አረጋግጥ፣ ትክክል ነው ይሄ ነገር የሚለውን የሚያሳይ ነው። እና አንዳንዴ ሰዎች ለምሳሌ እግዚአብሔር አለ ትላላችሁ እና እግዚአብሔርን ግን ፕሩቭ ማድረግ አትችሉም ብለው ያስባሉ አይደለ? እግዚአብሔር እነሱ ምክንያቱም በአምስቱ የስሜት ህዋሳት የሚዳሰስ ነው ወይ የሚታይ ነው ወይ የሚሸተት ነው ወይም ብለው አምስቱን የስሜት ህዋሳት ያመጡና በዚህ ከዚህ ውጭ ከሆነ እውነት አይደለም ብለው ያስባሉ። ግን ህይወት እንደዛ ነው ወይ ብላችሁ ደግሞ በሌላው ሚዛን ልክ አይደሉም። ለምሳሌ አንድ ሰው አመመኝ ስትል ምንህን ያመመህ ስትሉ ፔኑን ይነግራችኋል። የተለያየ ነገር በአምስቱ የስሜት ህዋሳት የሚገለጡ ቢሆንም በአምስቱ የስሜት ህዋሳት የማይገለጡ ነገሮች አሉ። ለምሳሌ ደስ አለኝ ስትሉ በምናችሁ ነው ደስ ያላችሁ? ገባችሁ? አዘንኩ ስትሉ በምናችሁ ነው ያዘናችሁት? በእጃችሁ ነው? በጭንቅላታችሁ? አይደል? እንደዚህ መግለጥ አይቻልም አይደለ? ምንድነው ውስጥ ሌላ መንፈሳዊ አካል እንዳለ አይታያችሁ? የሰው ውስጣዊ ማንነት እንዳለ። ስለዚህ እንዲሁ እንዳውም የሚነገረው ምንድን ነው? እያንዳንዱ ነገር አሁን ይኸው ሰዎች እግዚአብሔርን ለማወቅ እንኳ ሲነሱ የሚነሱት በምንድን ነው? በአምስቱ የስሜት ህዋሳት ነው። የታል አየኸው ወይ ሰማህ ወይ እንደዚህ ብለው ዳሰስከው ወይ ቀመስከው ወይ ብለው ይጠይቃሉ። ግን ከዚህ ውጪ አለ ስሜት። አሁን ቅድም እንዳልኩት ደስ መሰኘት፣ ማዘን፣ የተለያዩ ስሜቶችን የሚገልጡ ነገሮች በአምስቱ የስሜት ህዋሳት የሚደሰሱ አይደሉም። እንዲሁ ምንድን ነው የሚባለው? ለአንድ ነገር ቴስት ማድረጊያ ራሱ የተሰጠው ነገር አለ። ለምሳሌ እኔ ነኝ ያለ ሽቶ አንድ ሰው አሳይቷችሁ በጆሯችሁ እንዲያርጋችሁ አቤት ደስ የሚል ነው ይባላል?
አይባል ባለለ ሽቶ ባፍንጫ ነው እጃችሁ ላይ ነፍታችሁ ዋው እንዴት ደስ የሚል ሽቶ ነው የምትሉት እንጂ በአይናችሁ ማይታችሁ በጆሮም ሰምታችሁ ሽቶው ያምራል ማለት አይቻለም። ለምን ሽታ ቴስት እንዲደረግ እግዚአብሔር ሲፈጥረው ባፍንጫ ነው። እንዲሁ ወጥ እንደው ምግብ ተሰርቶ ደግሞ አቤት የሚያብርብር ተብላችሁ በጆሮ በአይን እሱም አይሆን እሱ ደግሞ ቴስት ተደርጎ ነው አይደል ይቀመስና ዋው እንዴት የሚጣፍጥ ምግብ ነው ትላለህ። ከለር በቴስት አይታወቅም። አሜን ትላለህ። እንድቀምሰ ቢጫ አትልም አይደል በአይን ነው። ምን ልነግራችሁ ነው አሁን ሰዎች ይወላችሁ የሳቱት ምንድነው እግዚአብሔርን ደግሞ ማወቂያ መንሳሪያ እግዚአብሔር የሰጠን መንፈስ የሚባል የውስጥ ማንነት አለ በሱ ነው የሚታወቅ። አሜን ትላላችሁ። አለበለዚያ ቀደም እንዳልነው ከለርን በመቅበስ ወይ ደግሞ የሚያምርን ድምጽ በአይን ለመለየት እንደመሞከር ነው። እግዚአብሔርን ለማወቅ በመንድነው የሚቻለው በመንፈስ ነው በውስጥ ማንነት ነው የሚለውን ለማሳየት ነው። ስለዚህ እንግዲህ ፕሩቭ አርጉ ይላል። አየ ምንም ነገር ሲመጣ ወደ ህይወት እኛ በጌታነን የዋህነን እንጂ ሞኝ አይደለን። አሜን በሉስቲ ሞኞች አይደለም። እንግዲህ ይላል ጳውሎስ በኤፌሶ ምዕራፍ 5 ላይ እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ ቀኖች ክፎች ናቸውና ዘመኑን ዋጁ ይላል። አየ ይሄ ክፍል ምንድነው የሚለው እንዴት እንድትመላለሱ በጥንቃቄ ተጠበቁ እንደ ጥበበኞች ተመላለሱ ይላል። ለምን አማኝ ጥበበኛ ነው። በቀላሉ እንደውም የማይጭበረበር ነገሮችን ከርቀት ዲሰርን የሚያደርግ ነው። እሺ ታዲያ ምንድነው ምን ፈትነው? እዚህ ጋር ሁሉን ፈትኑ ብሎ በጅምላው አስቀምጧል። እኛ ግን ስፔሲፊክሊ መጽሐፍ ቅዱስ በሌሎች ክፍሎች ላይ ፈትኑ ፈትኑ ያለን ነገሮች በነጥብ ለማየት እንሞክራለን። አንደኛ መንገዳችንን እንፈትን የሚል ነው። መንገዳችንን እንፈትን። በተለይ ሰቆቃ ኤርምያስ ምዕራፍ 3 ቁጥር 40 ላይ ይሄንን ቃል የእግዚአብሔር ቃል ይናገራል። ሰቆቃው ኤርምያስ ምዕራፍ 3 ቁጥር 20 ምን ይላል? ሶሪ ሰቆቃ ኤርምያስ 3 ቁጥር 40 ማለት ነው። ምን ይላል? መንገዳችንን እንመርምርና እንፈትን፣ ወደ እግዚአብሔርም እንመለስ፣ ልባችንን ከእጃችን ጋር በሰማይ ወዳለው ወደ እግዚአብሔር እናንሳ ይላል። መንገዳችንን ምንበል እንመርምርና እንፈትን ይላል። ምንድነው ይያለ ያለው ሰቆቃ ኤርምያስ? በነገራችን ላይ ሰቆቃ ማለት ታቃላችሁ ሀዘን ለቅሶ ማለት ነው። ይሄ በነገራችን ላይ እቺ የሰቆቃው መጽሐፍ 5 ምዕራፍ ነው ያላት። የሀዘን ጉርጉሮ ነው ገባችኋል? የሀዘን ጉርጉሮ ነው የሰቆቃው ኤርምያስ መጽሐፍ ማለት እና ምንድነው በዚህ ክፍል ላይ ለቅሶ ነው የሚጽፈው። እንደሌላው ዝማሬ አይደለም፣ ሀዘን ነው። በጣም የሚገርመኝ ሲጀምር ምን ብሎ እንደሚጀምር ታውቃላችሁ? ያ እንደ ወርቅ የሆነው እስራኤል ምን ነው ወርቅነቱ ዳበሰ ይላል። ያ እንደዛ ሻይን ያደርግ የነበረው ወርቅ አሁን ምን ነው እንደ መዳብ እንደ ድንጋይ ሆነ ይላል። የወገኔ ሴት ልጆች እንደው በጣም የሚገርመኝ አንድ ቃል እንዲጠቀማል፣ ቀበሮች እንኳን ጡታቸውን ከፍተው ልጆቻቸውን አጠቡ፣ የወገኔ ሴት ልጅ ግን ይህንን እንኳን ማድረግ አልቻለችም። ሽማግሌዎቻችን እንጀራ ሲፈልጉ በመንገድ ላይ ሞቱ ይላል። በረሃብ የተመታ የተጎሳቆለ እግዚአብሔር አሳልፎ የሰጠው ትውልድ ሕዝብ ከመሆኑ የተነሳ ተጣልን፣ እንደ ተራ ሰው ተቆጠር፣ በምድር ላይ ጌጥ ተብለን የተጠራን ኢየሩሳሌም አሁን እንደ ተራና እንደ ምናምን ሆነናል፣ ወድቀናል እያለ ነበር የሚያለቅሰው። ተጥለናል። በጣም ይገርማችኋል። በጣም ከባባድ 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 ለቅሶዎችን ይጽፋል። እንዲህ ይላል ቁጥር 1 ላይ ህዝብ ሞልቶበት የነበረችው ከተማ ብቻዋን እንዴት ተቀመጠች? በአሕዛብ መካከል ታላቅ የነበረች እንደ መበለት ሆናለች። በአውራጆች መካከል ልዑልት የነበረች ተገዢ ሆናለች። በሌሊት እጅግ ታለቅሳለች፣ እንባዋ በጉንጮቿ አለ። ከውሽሞቿ ሁሉ የሚያጽናናት የለም። ወዳጆቿ ሁሉ ወነጀሏት፣ ጠላቶቿም ሆኑባት እያለ ሀዘን ይጽፋል። ግን ምን አለ እዚህ ክፍል ላይ ሲደርስ? ነገር ግን አለ ለምንድን የሆነብን ይሄ? መንገዳችንን እንመርምር እንፈትን አለ። ወደ እግዚአብሔር እንመለስ። በሌላ አነጋገር ምንድን ነው ኤርምያስ እየነገረን ያለው? የሄድንበት የህይወት ጉዞ
ቀድመ ያነበኩት እንኳን ውሽሞቻችን ይላል። ምንድን ነው የሚያሳየው? ይሄ ከእግዚአብሔር ውጪ እንደፈለገች እንደሄደች መጽሐፍ ቅዱስ ስለ ይሁዳ ይናገራል። እስራኤል ይሁዳ ይያለ በአንዲት ሴት አስመስሎ ይናገራታል። እና ከየክትክታው ዛፍ ስር ሄደሽ ተጋደምሽ በቃ በጣም አንዲት የተበላሸች ኑሮ ያላት ሴት አድርጎ ይስላታል። በዚህም ክፍል ላይ ውሽሞቿ እንኳን ሊያስጥሏት አልቻሉም ይላል። እግዚአብሔር ግን ፈጣሪሽ ባልሽ ነው ተብሎ ልክ እንደ አንድ ባል ነው ለእስራኤል እግዚአብሔር ተጠቅሞ የነበረው በመጽሐፍ ቅዱስ ውስጥ። እሷ ግን እንደፈለገች የምትሄድ ስለሆነች የሰራዊት ጌታ እግዚአብሔር እንደተዋት አሳልፎ እንደሰጣት ነው የሚያሳየው። እና ምን ይላሉ? እንመለስ፣ መንገዳችንን እንመርምር፣ ወደ እግዚአብሔር እንመለስ ይላል። እንመርምር፣ እንፈትን ይላል። ወገኖቼ አንዳንዴ በህይወታችን የሚገጥመን ነገር አለ። እሱን እንደ ተራ ሰው ወይም እንደ አጋጣሚ ይሄ ነገር እንዲህ ስለሆነ ነው ብለን ሂሳብ ሰርተን የምናልፍ አይደለንም እኛ። አሜን በሉ እስቲ። ለምን ሆነብን ብለን መጠየቅ አለብን። መጽሐፍ ቅዱስ ላሳያችሁ። በመጽሐፍ ቅዱስ ውስጥ ብዙ ጊዜ ረሃብ ሆኖ ያውቃል። በእስራኤል ታሪክ ረሃብ ብዙ ጊዜ ሆኖ ያውቃል። በዳዊት ዘመንም ቀጥሎ ረሃብ ሆኖ ይላል። ረሃብ ምንም ብዙም ኤክስፕላኔሽን ሊሰጠው የሚገባው አይደለም። በቃ ረሃብ መጣ፣ ድርቅ መጣ ከተባለ ድርቅ ነው ነው። ዳዊት ግን እንደዛ አላለም። ምን አለ? በእግዚአብሔር ፊት ተንበረከከና እግዚአብሔር ሆይ አለ። ለምንድን ነው ቀጥሎ ድርቅ የሆነብን አለ? ላሊኖ ነው? ኤሊኖ ነው? የአየር መዛባት ነው ማለት ይችላል። አየህ፣ የሆነ ነገር ሲቀየር ለምን ሆነ አለ። ተንበረከኮ ሲጠይቅ እግዚአብሔር መልስ ነገረው። የገባኦንን ሰዎች ኢያሱ እንደማይነካቸው ቃል ኪዳን ገብቶላቸው ነበር። ምዕራፍ 9 ላይ ኢያሱ መጽሐፍ ላይ እንዳትነኩ ብሎ፣ ምክንያቱም ቃል ኪዳን አሳስተውም ቢሆን ስለገቡ እንዳትነኩ ተብሎ እንጨት ፈላጭ ዛፍ ቆራጭ አድርገዋቸው ነበር። አሁን በሳኦል ዘመን ግን የቀና መስሎት እነኚህ በመካከላችን የተደባለቁ ብሎ ገደላቸው። የእግዚአብሔርን ኪዳን ስላፈረሰ ለዚህ ነው ረሃብ የሆነው አለው። ታዲያ ምን ይሻላል ሲለው የሳኦልን ልጆች አውጣና ስቀላቸው አለው እግዚአብሔር። ያን ጊዜ ዝናብ ይዘንባል። አንዳንዴ ወስደ ምሰቅለው ነገር ሲመጣ ነው ዝናብ ይዘንብል። ገባ? ምክንያቱም ይኸው በረከትን የሚይዝ ነገር አለ ማለት ነው። አየህ፣ በሰው የህይወት መንገድ ላይ ነገራችንን እስታክ አድርጎ ራሳችን በራሳችን ላይ ያስቀመጥናቸው እንቅፋቶች ይኖራሉ ማለት። ስለዚህ እንመርምር አለ። አየህ፣ ለምን ሆነ? ለምን ጌታ በዚህ ውስጥ እንዳልፍ ለምን ፈቀደ? ይሄ የህመም መንገድ፣ ይሄ ፔንፉል የሆነ ወይ ለምንድን ነው ከእግዚአብሔር ዘንድ የተፈቀደብኝ ብሎ መመርመር ያስፈልጋል። አንዳንዱ ንስሐ የሚፈልግ ይሆናል። እዚህ ክፍል ላይ ምን አለ ታዲያ? ኤርምያስ ገብቶት ስለነበር እንመለስ አለ። ወደ እግዚአብሔር ምን እንበል አለ? እንመለስ። አይ ከእግዚአብሔር መራቃችን ነው ይህንን ያመጣው። ለጠላት አሳልፎ የሰጠን ሆም ብሎ ነው አለ። ያው የገባንበት የህይወት መንገድ ቀጭን ነው አይደለም? ጌታ ራሱ ተናግሯል፣ ቀጥሎ ማነሳዋለሁ። ከዚህ መንገድ ወጥተህ በሌላ መንገድ መሄድ ስትጀምር የሚገጥምህ ነገር አለ። የህይወት ፈተናዎች ሊገጥሙ ይችላሉ። በመመለስ ይስተካከላል። እግዚአብሔር የተመሰገነ ይሁን። ከዚህ በፊት አውርቻችኋለሁኝ፣ ከረጅም ዓመት በፊት ግን አሁን ወደ ልቤ ስለመጣ ነው። አንዲት ልጅ ድሮ ነው አገር ቤት እያለው ጥሩ ለመንፈሳዊ ነገር የነበራት ጥሩ እንትን የነበራት ልጅ ናት። አገልግሎት ላይ ባትደርስም ብቻ እንዴት ነው መድረክ ላይ ባትታይም ቸርች ውስጥ ግን ጥሩ ፓርቲሲፓንት ነች። ከዛ ከእለታት አንድ ቀን ሳያት ቸርች ውስጥ አላያትም እና ጓደኛዋን አረ ያቺ ጓደኛሽ የት ጠፋች ምናምን ስላት እሷ እኮ በቃ እንዳው ተወው እሷ ነገር ከባድ ነው ምናምን አለች ማለት ነው። ከዛ በስንተኛው ጊዜ በህልሜ አየኋት። ያየኋት ምንድን ነው? ጨለማ ቤት ውስጥ ቁጭ ብላ እኔ ብርሃን አለው በረንዳው ላይ ወክ አረጋለሁ። እዛ በረንዳ ላይ ስመላለስ እንዴት ትለኛለች? ቢጠራኝ ስትል ሰማኋት። እከሊት ብዬ ስጠራት ዘላ ስትወጣ አየኋት። እግዚአብሔር ፈልጋት ነው ያለኝ አልኩና ደወልኩላት። አነሳች ስልክ፣ አገኘኋት። ሳያት ሌላ ሰው መስላለች። ጠቁራለች፣ ከስታለች፣ በቃ አይገልጠው
ማቃት ልጅ አትመስልም እንዴ ነሽ ስለ አደና ነኝ አለች አለው በቃ ደስ አለኝ ስለ ጠራህ ስለ ደወልክልኝ ምንም አለችኝ ምንድን ነው ሆነው ስላት የነገረችኝ ነው ከለታታ አንድ ቀን ጸሎት ያው የሰፈር ጸሎት ህብረት አለ አይደለም እዛ ጸሎት ህብረት ላይ እየጸለይኩ በጣም ጥሩ መንፈስ ነበረና አንዲት ማጣቀይ ልጅ መጣ ጀርባዬን ነካችኝ ቀናብያ ቤት ስላት ይጀመርሽው የተበላሸ መንገድ አለ አቁሚ ይልሻል እምቢ ብትይ እንደ ሸንኮራ አገዳ መጥቶ ይተፋሻል ይልሻል ይሰራውት ጌታ እግዚአብሔር አለችኝ አለች ያ አንደን ሰው ደሞ እኮ ተነስቼ አለች ተበሳጭቼ አለች እስቲው ምን አበሳጨት ተናድጄባት በልጅቷ አለች በቃ ለካሷ ይሁን ዓለማዊ በመኪና ሸኛታል ቸርች ድረስም ምናምን እግዚአብሔር አየው አያከዷል መንገዷ ስትስታየ ታይያለ ነው ዞር ብሎ አለች ልጁ እማያረግልኝ ነገር የለም አለች ጫማዬን ሁሉ የሚያስርልኝ እሱ ነው አለች ገና ከደጅ በቃ ምን ላይ ላስቀምጥሽ ነው የሚለኝ አለች ሲያመጣ ሲያስገባት ሲያስወጣት ቤቱ አስገባት ቤቱ ባስገባት በሳምንቱ ደበደባት አይደለም ይባላል ፈላለጣት ደም በደም እስክትሆን እንደዚህ ሜዳ ላይ ጥሏት እንደምንም ብላ ተስባ ፖሊስ ብቻ አምቡላንስ ምናምን መጥቶ ነው ይወሰዳት እና ሰዎች አለች መጥተው ማን ነው የደበደበሽ ማን ነው እንትኑ ሲሉ አይደለም አይደለም ላሉ አለች ኢየሱስ ነው አልኩኝ እሱ አለችኝ ነው እንግዲህ አሁን ልክ ነው ልክ አይደለም እሱ ነው ያው እሱ አይነገረችኝ ነው እኔ የምነግራቸው ኢየሱስ ነው ታይብሎይ ነበር ይያልኳለች በቃ እንዳል ነበር ሆኜ ህይወቴ በቃ ኡነትም እንዳለው እንደ ሸንኮራ አገዳ መጥቶታልኝ ብላለች አየ ምንድነው አሁን ይሄ መመለስ ነው የሚፈልገው በቃ ሌላ ነገር አለ ተመለሰች ኡነትም ከዛ በኋላ ትምርቷን በስነ ስርዓት ያዘች ወደ እግዚአብሔር ነገር ስትመለስ ነገሯ ተስተካክሎ መሄድ መቀጠል ጀመረች ምንድነው ያወራው ያለውት ከመንገድ ከወጣ የሚገጥምህ ነገር አለ እግዚአብሔር ግድ እንዴት እንብትም ላይነግርህ ይችላል ግን በህይወት መንገድ ላይ ከመስመር ከወጣን የሚያምጣው ስለዚህ መንገዳችንን እንመርምር እንፈትን ምሳሌ 13 ምሳሌ 15 ቁጥር 10 ላይ ክፉ መቅሰፍት መንገዱን በተወሰው ላይ ነው ይላል ክፉ መቅሰፍት መንገዱን በተወሰው ላይ ነው ይላል ወገኖቼ ሁሌም መንገዳችሁን መርምሩ ያለፋችሁበትን የህይወት መንገድ እየሄዳችሁ ያላችሁበትን በትክክለኛው ትራክ ውስጥ ነኝ በትክክለኛው መንገድ ውስጥ ነኝ የሰውን ነው ብዙ ጊዜ ምን መረምረው ከሌት እንኳን ከመስመር ሳትወጣቀርም እኔስ ራሴን ሁሉ ጊዜ ማየት አለብኝ ያን ጊዜ እንደ አማኝ በትክክል ራስን ማየት ይቻላል ቀደም እንዳልኩት ማቴዎስ 7:13 ላይ በጠበበው ደጅ ግቡ ወደ ጥፋት የሚወስደው ደጅ ሰፊ መንገዱም ትልቅ ነው ይላል እና ይሄም የሚያሳየው እንግዲህ ጠባብ የሚለው ጥንቃቄ የሚፈልግ በማስተዋል የሚከድበት እግዚአብሔርን በመፍራት የሚወጣበት የሚገባበት እንደሆነ ያሳያል ያ ሰፊ የተባለው ግን እንደፈለገ የሚኖርበት ከልካይ የሌለበት እንደፈለጉ የሚወጡበት ነው እሱም መጨረሻው ጥፋት እንደሆነ ተነግሯል እሺ ሁለተኛ ምን ልፈትን ምን ልመርመር መናፍስትን እንድንፈትን እንድንመረምር ተጠይቀናል መናፍስትን እንድንመረምር እንድንጠይቃል አንደኛ ዮሐንስ 4:1 ላይ የእግዚአብሔር ቃል ምን ይላል ወዳጆቹ ሆይ መንፈስን ሁሉ አትመኑ ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነና እንዳልሆነ መርምሩ ፈትኑ ይላል መንፈስን ሁሉ ምን አትበሉ አትመኑ መናፍስት ከእግዚአብሔር ሆነው እንደሆነና አልሆኑ እንደሆነ መርምሩ ይላል ፕሩቭ አርጉ በነገራችን ላይ ዋናው ፕሩቭ ማረጋጋችን ማረጋጋችን የእግዚአብሔር ቃል ነው እና ፈለገ በጣም ጥሩ አይነት ትንቢት ሆኖ ወይም ደስ የሚል ሆኖ ግን እንደ እግዚአብሔር ቃል ካልሆነ ተቀባይነት ያለው አይደለም አሁን ችግሩ ምንድነው በዚህ ክፍል ላይ ዮሐንስ ለሚጽፍላቸው መልእክቱን ለሚጽፍላቸው ሰዎች ትንቢትን እስከጨርሱ የዘጉ ሰዎች ናቸው እኔ ትንቢት የሚባል ነገር መስማት አልፈልግም የሚሉ ሰዎች ናቸው ለምን ከደረሰባቸው ነገር የተነሳ
በጣም ሐሰተኞች ምናልባትም አሳስተዋቸዋል፣ አጭበርበረዋቸዋል፣ ግራ ገብቷቸዋል። ስለዚህ ምን አሉ? ከዛሬ ጀምሮ ትንቢት የሚናገር ሰው አይኑን አያሳየኝ ያሉ ናቸው ማለት ነው። ዮሐንስ ግን ምን አላቸው መሰላችሁ? አአ አለ፣ ትንቢቱን ሙሉ ለሙሉ ፋይሉን አትዝጉት፣ እግዚአብሔር የሰጠው ስጦታ ነው። መርምሩ እና መርምሮ መቀበልና ለመቀበል ግን የእናንተ ድርሻ ነው ይላቸዋል። ወገኖቼ ትንቢት ከየአቅጣጫው ሊነገር ይችላል፣ ግን ሁሉም የእግዚአብሔር ነው ሁሉም የእግዚአብሔር አይደለም ግን አይባልም። መመርመር አለበት። ትንቢቴ ደግሞ ለምን ተመረመረ ማለት አይቻልም፣ መርምሩ ስለተባለ ማለት ነው። እንዲያውም መመርመርን የሚጠላ ምንድን ነው የሚባለው መሰላችሁ? መፈተሽንና መጠየቅን የሚጠላ ሌብነት ነው ይባላል። ባለፈም ስላችሁ ነበራል። አሁን የሆነ ቦታ ላይ ኤርፖርት አሁን ልገባ ሲል አንድ ሰው ተፈተሽ ሲባል ለምንድን ነው የምትፈትሹ ምናምን ብሎ አምባጓሮ ከፈጠረ ይሄ ሰውዬ የሆነ ነገር ይዟል ተብሎ ይጠረጠራል አይደለ? ምክንያቱም ነፃ ከሆንክ ተፈትሸ ነው ማለፍ ያለብህ። መፈተሽ ጤናማ ሰው አይፈራም። ስለዚህ እንዲሁ እኔ የምናገረውን ቃል ትንቢትም ይሁን ምንም ሰዎች ይፈተሽ ሲሉኝ መበሳጨት የለብኝም። መጽሐፍ ቅዱሳዊ ነው። ትንቢት አስፈላጊ ነው ያለው እግዚአብሔር ደግሞ መርምሩ ብሏል። ስለዚህ መመርመሩ መንፈሳዊ ነው፣ መፈተኑ ተገቢ ነው። ለምን ለምንድን ነው ይሄንን ብለን ስንጠይቅ ሁለተኛ ቆሮንቶስ 11 ላይ የእግዚአብሔር ቃል ምን ይላል? ሁለተኛ ቆሮንቶስ 11 14 ላይ እንዲህ ይላል፣ ይህም ድንቅ አይደለም? ሰይጣን ራሱ የብርሃን መልአክ እንዲመስል ራሱን ይለውጣል። እንዲሁ አገልጋዮቹ ደግሞ የጽድቅ አገልጋዮች እንዲመስሉ ራሳቸውን ቢለውጡ ታላቅ ነገር አይደለም፣ ፍጻሜያቸው ግን እንደ ስራቸው ይሆናል። አሃ ሰይጣን ሲመጣ እንኳን ሰይጣን መስሏል። አየህ፣ ዝም ብለህ ብርሃን ስታይ የምደነግጥ ከሆንክ መልአክ መጥቶ ጎበኘኝ ትላለህ ማለት ነው። ሰይጣንም መጥቶ እሱ ሲመጣ የብርሃን መልአክ መስሎ ነው የሚመጣው። ምን ማለት ነው? ግድ እንደው ይሄ ክንፍ የዘረጋው ብሎ በብርሃን ይመጣል ማለት አይደለም። መልካም የሚመስሉ ነገሮች ይዞ አለ አይደለ? በጎ የሆኑ ላንተ ያሰበ በመምሰል ምናምን ነው የሚመጣው። ሰይጣን ደግሞ ከዛ ፍጥረት ጀምሮ አዳምና ሔዋን ጋር እንኳን ሲመጣ እንደዛ ነው። ሁሉንም ነገር አትብሉ አላችሁ ምናምን ብሎ ነው እኮ ታውቃለህ፣ ወንድ ወዳጅ። አይ ብሉ ብሎናል፣ ግን ይሄንን ወይ ጉድ ምናምን እያለ የለም። አሳቢ ተቆርቋሪ መስሎ ነው እኮ መጨረሻ ላይ መርዙን ጨምሮ እግዚአብሔርን እንዲጠራጠሩት አድርጎ የሄደው መልካም በሚመስል ነው። ዛሬም ካልተመረመረ ሰይጣን የሚያስትበት ነገር ሽፋን የሚያይ ሰው በጣም ነው የሚጭበረበረው። መመርመር ያስፈልጋል የተባለው ለዚህ ነው። ባለፈም ዛሬ ሳምንትም ነው ያነሳ ነው አይ ቲንክ የሐዋርያት ሥራ 16 ላይ ተቁጥር 16 ጀምሮ ያቺ የሟርተኝነት መንፈስ የነበረባት ሴት የተናገረችው ነው። የመዳንን መንገድ የሚያሳዩአችሁ የልዑል አምላክ ባሪያዎች እነሆ አለች። እንዲያው እንዲያጣፍጬ እኔስ መናገር እችላለሁ? ገባ? አማኝ አገልጋይስ ብትሆን እንደዚህ ያሳምረ። ትክክለኛ ነገር እኮ ነው ያለችው። የመዳንን መንገድ የሚያሳያችሁ? አዎ። የልዑል አምላክ ባሪያዎች? አዎ። ከዚህ በላይ ስምን አላቸው እነ ጳውሎስ። ትክክለኛውን ነገር እኮ ነው የጠቀሰችው። የመዳንን መንገድ የሚያሳዩአችሁ የልዑል አምላክ ባሪያዎች እነሆ አለች። አሁን እቺ ሴት ሌላ ጊዜ ብታያት ወይ ጳውሎስ ለነ ጳውሎስ ስትመሰክር የነበረችው ምሳ እንጋብዛት እንዳውም ታገልግለን ብለብሉ ባይብል ሰጣት አትችል አይደለም። ምክንያቱም እንዴት እንደሚያሰት እኮ ልነግርህ ነው። መንፈሳዊ ዓለም መመርመር እንዳለበት ኢቭን ይሄንን በቃል ሁሉ ቴስት ስታደርገው ያልፋል። ሁለተኛውን ሌላውን መመርመሪያ ማንሳት አለብህ ማለት ነው። እሱ ደግሞ ምን እንደመሰለ በመንፈስ ዲሰርን ማድረግ አለብህ። ውስጥህ የእግዚአብሔር ያልሆነውና የሆነውን ያውቃል። ጌታ ኢየሱስ ምን አለ? እኔ በጎች እረኛ ነኝ አለ አይደል? በጎቼ ድምጼን ይሰማሉ አለ። ከሌላው ድምጽ ግን ይሸሻሉ። ለምን? ያንን ድምጽ አያውቁትም ይላል። የሟተኛ ወይ የጠላትን ድምጽ ይለያሉ። እና ምንድን ነው በዚህ ክፍል ላይ መናገር የፈለግኩት? ጳውሎስ ግን አያሌ ቀን ነው ይሄን ያደረገችው። አያሌ ቀን ማለት ብዙ ቀን
እየተበላለሰች የመዳንን መንገድ የሚያስ የሉል አምላክ ባር አትቀላቀል መጥፎ ነገር አትናገር ጥሩ ጥሩ ነው። ጳውሎስ ግን በመንፈሱ ታወከ ይላል። ከዛ ዞር ብሎ በናዝሬቱ በኢየሱስ ስም ከሷ እንድትወጣ አዝሃለሁ ሲለው አጋንንቱ ጮሆ ለቋት ሄደ ይላል። ይሄ አማኞችን አገልጋዮችንም ሊያስት የሚችል ነገር ነው። ስለዚህ ምን መሆን አለበት? መመርመር አለበት። አንድ ሰው ዝም ብሎ ትንቢት ስለተናገረ ልሳን ስለተናገረ እንደው በቃ የጸሎት ሰው ስለመሰለ ዝም ብለህ ራይት አትሰጠውም። ዲሰርን መጥር መመርመር መፈተሽ አለበት። ይሄ መጽሐፍ ቅዱሳዊ ነው። በሌላ ክፍል ላይ የእግዚአብሔር ቃል ስለ ሐሰተኛ ነቢያት በማቴዎስ 7 ቁጥር 15 ላይ ሲናገር ከሐሰተኞች ነቢያት ተጠበቁ ይልና የበግ ለምድ ከለበሱ በውስጣቸው ግን ነጣቂዎች ተኩላዎች ከሆኑ ይላል። ሐሰተኛ ነቢያት ተጠንቀቁ ከፍሬያቸው ታውቋቸዋላችሁ ይላል። ይኸው የበግ ለምድ የለበሰ ተኩላ በግ ነው የሚመስለው። የበግ ልብስ ነው የለበሰው። ሽፋን የሚያይ ሰው በቀላሉ ይጨበረበራል። ግን የበግ ለብስ ስለመሰለ በቃ ሽፋኑ በግ ስለመሰለ ዝም ብለህ አትቀበለው። ቴስት አድርግ፣ ፕሩቭ አድርግ። በውስጡ ነጣቂ ተኩላ ያውም የበግ ጠላት ሊሆን ይችላል። የበግ ዋና ጠላት ተኩላ ነው። ግን በግ ነው ስታየው የበግ ለምድ ነው የሚለው የለበሰው። ይሄ እንዴት አደገኛ እንደሆነ ማየት ትችላለህ። አንድ አይነት ነው አየህ። በመጽሐፍ ቅዱስ ውስጥ የተጻፉትን ጽሑፎች ስታነቡ ክርስቶስ አለ፣ ነቢያት አሉ፣ አስተማሪዎች አሉ፣ ሐዋርያት አሉ። እነኚህን ተጠቅሞ ሐሰተኛ ብቻ ነው የጨመረው። ሐሰተኛ ክርስቶስ፣ ሐሰተኛ ነቢያት፣ ሐሰተኛ ሐዋርያት፣ ሐሰተኛ አስተማሪዎች። አይ እሱ ናቸው እኮ ሐሰተኛ ብቻ ነው የጨመሩበት። ስለዚህ እንዴት ጥንቃቄ ካላረግ አደገኛ እንደሆነ ለማጨበርበር ፎርጅድ ሲሰራ ያለ ብር ነው የሚሰራው ነው የሚባለው። አይ አሁን $100 አለ። $100 ነው ፎርጅድ የሚሰራው እንጂ $1,000 ፎርጅድ ቢሰራ ማን ይሰማዋል? ማን ያየዋል? ምክንያቱም $1,000 የሚባል ድፍን የለማ። ተግባባን? ያለን ነገር ነው ኮፒ የምታደርገው። ሰይጣን እንደዛን ፎርጅድ ነው የሚሰራው። ስለዚህ ለማሳት የማያደርገው ጥረት የለም። ስለዚህ መናፍስት መመርመር አለባቸው። ተጌታ ናቸው ወይስ አይደሉ? በዚህ አጋጣሚ ህልማችሁንም እንዲሁ መርምሩ። ህልም ተሶስት አቅጣጫ ነው ይታያል የሚባለው ታውቃለህ። አንደኛ እግዚአብሔር በህልም ይናገራል። ሁለተኛ ሰይጣን በህልም ይናገራል። ሶስተኛው ደግሞ ከስራ ብዛት የተባለው ነው። አይምሯችን በተፈጥሮ ቀን የዋልክበትን ነገር ሌሊት ይተፋል። ይህ አለ። ድሮ ገና ያንግ ሆነን ዳማ ምናምን እንጫወታለን ከጓደኞቼ ጋር እና እንደውም ልጅ ሆኜ እኔ ትልልቆቹ ጋር ዝም ብዬ በድፍረት እጋፈጣለሁ። እና እንግዲህ አይምሮ ያሰራል በጣም። እዛ በቃ አፍጥጬ ለሰዓታት ይወስዳል። አንዳንዴ ተጫውተን ሌሊት ስጫወት አድርልሃለሁ ወንድም የቀኑ አልበቃ ብሎኝ ተግባባን። ምንም አሁን ይሄ ሌላ ታሪክ የለውም። ቀን ሲያስገባው ውሎ ሌሊት ተፋው ማለት ነው። እንዲህ ይሄም ህልም ልትለው አትችልም። ኦኬ። እና መለየት ያስፈልጋል። የሰይጣን ደግሞ የሆነው ክፉ ነገር ምንድነው? አንዳንዴ አውቆ ከሰዎች ጋር ዳይሬክት ሊያጋጩ የሚችሉ አንዳንድ ሰው አይቻቃለሁ እንደሰው አረ እኔ እሷን አይኗን አሳየኝ ጌታ ገልጦልኛል። ምንድን ነው የገለጠልኝ? ክፉ ነገር ልታረግብኝ ስትል ጌታ በህልሜ ያሳይቶኛል። የደረሰችበት አልደርስ ብሎ እግዚአብሔር ያሳይ። አሁን እግዚአብሔር እንዲያቆራርጣል ከሰው ተግባባን አይደል? ምንድን ነው እግዚአብሔር እንግዲህ ያው እዚህ ነው ብለን መቼም ለእግዚአብሔር ስራ ሊሚት አናስቀምጥም። ግን ውጤቱ ክፉ የሆነ ሁልጊዜ ሰይጣን መልካም የሚመስልም ግን ውጤቱ መጥፎ የሆነ ነገር ያደርጋል የሚለውን ነው። ስለዚህ መናፍስት መመርመር አለባቸው። አንደኛ ቆሮንቶስ 14 29 ላይ ነቢያት ሁለት ወይም ሶስት ሆነው ይናገሩ ሌሎች
ይለዩዋቸው ይላል። ቸርች ውስጥ ቆኖ ትንቢት የሚናገሩ ሁለት ሰዎች ይናገሩ አለ። ሁሉም አይጮሁ፣ ግን የተወሰኑ ሰዎች ይናገሩና ሌሎች ግን ደግሞ አለ በሰል ያሉት ይለዩት አለ። ይሄ ነገር ቴት ነው የሚለውን ሊቀላቀል ሊመጣ ይችላል። ይፈትኑት ይለዩት ይላል። ስለዚህ ይህንን መመርመር አስፈላጊ ነው። በተለይ በአዲስ ኪዳን ሌላ አንድ በጣም የገረመኝ ሰው አለ በዚህ ዙሪያ። ይህንንም ሰው ብናየው ጥሩ ነው። ሐዋርያት ሥራ ምዕራፍ 8 ቁጥር 9 ላይ ሲሞን የሚባል ጠንቋይ ነው። ግን በአገሪቱ ላይ ሲኖር ምን ተብሎ መሰለ ይሄ ኖረው? ቁጥር 9 ላይ እንዲህ ይላል፣ ከታናሾች ጀምሮ እስከ ታላላቆች ታላቁ የእግዚአብሔር ኃይል ይህ ነው ብለው ተቀበለውት ነበር ይላል። ሰውዬው እኮ ጠንቋይ ነው። ግን ከሚያሳያቸው ምልክቶች ከሚያሳያቸው ነገሮች የተነሳ ታላቁ የእግዚአብሔር ኃይል ብለው ሰው ተቀበሉታል። የእግዚአብሔር ባሪያ መጥቶ እስኪገለጥ ድረስ ያንን ታሪክ እስኪገለብጠው ድረስ ታላቁ የእግዚአብሔር ኃይል ብለዋል። እንዴት እንደሚያስታየችው ዝም ብሎ አንዳንድ ሰው ምልክት የሚያይ ተአምራት ብቻ ካየው የጌታ ነው የሚል ሰው እንዴት እንደሚሳሳት አስብ። ስለዚህ ምን መርምሩ ተብሏል? መናፍስትን መርምሩ ተብሏል። ሶስተኛ፣ ሌላው እንድንመረምረው የተጠየቀው ፈቃዱን ለማወቅ መርምሩ ተብሏል። የጌታን ፈቃድ ለማወቅ መርምሩ ተብሏል። ሮሜ ምዕራፍ 12 ቁጥር 1 ጀምሮ ሰውነታችሁን እግዚአብሔርን ደስ የሚያሰኝ ያው ቅዱስን መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ ለምናችኋለሁ ይላል። ከዛ ዝቅ ብሎ የእግዚአብሔርን ፈቃድ እርሱም በጎና ደስ የሚያሰኝ ፍጹም የሆነውን ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ የሚሻለውን ነገር ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ይላል። የእግዚአብሔርን ፈቃድ ለማወቅ ፈትናችሁ ታውቁ ዘንድ ይላል። መርምሩ። አንዳንዴ ያለንባቸው ቦታዎች የጌታ ፈቃድ ሆነው እንዳልሆኑ እንዲሰማን ወይ ደግሞ የጌታ ፈቃድ ያልሆነው ቦታ ላይ እንደሆነ እንዲሰማን ሊሆን ይችላል። ግን ትልቁ ክብር በምድር ላይ እግዚአብሔር ባስቀመጠን ቦታ ተገኝቶ ማለፍ ነው አይደል? እንጂ እኮ ምን አለ ሌላ ነገር? በምድር ላይ ስንኖር ትልቁ የከበረው ነገር ትንሽ የሚመስለውም ይሁን ትልቅ የሚመስለውም ይሁን እግዚአብሔር ባስቀመጠው ቦታ አንድ ሰው ሆኖ ማለፍን እንደዛ ፈቃዱን አድርጎ ከማለፍ በላይ ምን የከበደ ነገር አለ? ምንም የለም። እና በዚህ ክፍል ላይ ታዲያ ምን ያሳየናል? ፈትኑ፣ የጌታ ፈቃድ ምን እንደሆነ መርምሩ ይላል። እሱም ደግሞ ይላል ፍጹም በጎ ደስ የሚያሰኝ ነው ይላል። የጌታ ፈቃድ መቼም የሁል ጊዜ ጥያቄ ነው። ብዙ ሰው የሚጠይቀው እግዚአብሔር ሆይ ምን እንዳደርግ ትፈልጋለህ? በሕይወቴ ያለ ፈቃድ ምንድን ነው? የሚሉ ጥያቄዎች ብዙ ጊዜ ሰዎች ያነሳሉ። ስለ ፈቃዱ ሲነሳ ሌላው ብዙ ጊዜ የምናነሳው አለ በዚህ ቋሚ የሆነ የጌታ ፈቃድ የሚባል አለ። ቋሚ የሆነ የማይጠየቅበት የማይቀየር የምንላቸው የጌታ ፈቃዶች አሉ። እንደገና ደግሞ የሚጠየቅ የጌታ ፈቃድ የምንለው አለ። ለምሳሌ መቀደስ፣ የጌታ ፈቃድ መቀደሳችሁ ነው ይላል እግዚአብሔር ቃል። መቀደስ አይጠየቅም። እንደው ጌታ አንዳንዴ ኃጢአት ልስራ ይባላል? አይባልም አይደል? የሆነ በቃ ተቀደስ ይባል። መቀደስ ቋሚ የሆነ አንኮንዲሽናል የሆነ የእግዚአብሔር ዊል ነው፣ በቃ የማይቀየር ሁሌም መቀደሳችሁ ይላል። ሰዎች ሁሉ እንዲድኑ የእግዚአብሔር ፈቃድ ነው ይላል። ሰዎች ሁሉ እንዲድኑ እግዚአብሔር ይፈልጋል። እከሌ እንዳይድን እከሌ እንዲድን የሚል አቋም የለውም በአምላካችን። እንደዚህ አይነት ብዙ የማይቀየሩ የጌታ ፈቃዶች አሉ። ግን በእያንዳንዳችን ደግሞ ስፔሲፊክ የሆነ ለእያንዳንዳችን እግዚአብሔር ፈቃድ አለው። እሱንም በእግዚአብሔር ፊት በመጸለይ ከእግዚአብሔር ፊት እነኚህን ነገሮች ማወቅ ይቻላል። በዚህ ውስጥ የምናስተውለው ምንድን ነው? የጠላትና የስጋ ሀሳብ አንዳንዴ የእግዚአብሔርን ፈቃድ መስለው ይመጣሉ። በተለይ ከነሱ ነው አየ ለይተን እንድናቅ የእግዚአብሔር ቃል የሚያስጠነቅቀው።
ቀደምም በከላይ ባለው ክፍል ላይ ስናገር ኤፌሶን 5:15 ላይ እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ፣ ቀኖች ክፎች ናቸውና ዘመኑን ዋጁ። የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ ይላል። የጌታ ፈቃድ ምን እንደሆነ አስተውሉ። ይሄን እኔ ራሴ ሳላስተውል አንዳንዴ ራሴ ብንን ምልባቸው ግዚያቶች አሉ። አንዳንዴ በምንም አጋጣሚ ለተገናኙ ማትችሉት ሰው ጋር እግዚአብሔር ያገናኛቸዋል። እንደዚህ ገጥማችሁ እንደው አላቀም እና ጌታ በዚህ ውስጥ እንግዲህ ወይ ወንጌል ንገሩት ማለቱ ይሆናል አይደለም። ይሄ ሰው ዝም ብሎ እግዚአብሔር ያገናኘን፣ እኛ ግን ስለ ሀገር አውርተነው ስለ ተራራው ስለ ሸንተሮሮ አውርተነው እናልፋለን። ይሄን እስጢፋኖስ ነው የምናነሳው። ማን ነው? ፊሊጶስ አይደለ? ወደዛ ወደ ኢትዮጵያው ጃንደረባ ነጠቀና ወሰደው። ልክ ሲገናኙ ወደ ሰረገላው ጋር ጠጋ ብሎ አየ፣ የምታነበውን ታስተውለዋለህ አለው። ሰውዬው እያነበበ ነው ጮክ ብሎ የሚሄደው። የሚያስረዳኝ ከሌለ እኔ እንዴት አስተውላለሁ አለው። ታዲያ ሰረገላው ላይ ቀረብ ብዬ ላብራራልህ አለው። እንዴ ተገኝቶ ነው ና አለው። አየ አሁን ይሄ ሰው አልኩኝ እንደው ዝም ብሎ አጫውቶት እንዴት ነው ሀገራችንን አየኸው? መቅደሱን ጎበኘ? እዚያ ጋርደኖቹንስ በደንብ አየሃቸው? እንግዲህ አትጥፋ፣ ብቅ በሉ፣ ሌሎችንም አፍሪካኖች አነሳሳ እንዲጎበኙን አድርግ ምናምን ብሎ ቢሸኘውስ የቱሪዝም እንትን መስሎ ገባ ይችላል እኮ። ግን እሱ ኖኖ ኢሚዲየትሊ የተጠራለት እንዲገናኙ የተፈለገበትን ዓላማ ስለሚያውቅ ስለ ኢየሱስ ነገረው። እዛው አምኖ መንገድ ላይ አጥምቆ የመጀመሪያው የአፍሪካ ሚሽነሪ አድርጎ ነው የሸኘው። እግዚአብሔር የተመሰገነ ይሁን። ስለዚህ ምንድን ነው የጌታን ፈቃድ ማስተዋል። አንዳንዴ በሕይወታችን የሚገጠመኝ የሚመስሉ በሕይወት መንገድ ላይ የምናገኛቸው ነገሮች ሁሉ የእግዚአብሔር እጅ እንዳለባቸው መለየት ማስተዋል ይጠበቅብናል። መዝሙር 40 ቁጥር 8 ላይ ዳዊት እንዲህ ይላል፣ አምላኬ ሆይ ፈቃድህን ለማድረግ ወደድኩ፣ ሕግህም በልቤ ውስጥ ነው ይላል። ይሄ ደግሞ የሚያሳየን ምንድን ነው? ፈቃዱን ለማወቅ ትልቁና ዋነኛው ነገር የእግዚአብሔር ቃል ነው የሚል ነው። በፈቃዱ ለመሄድ እግዚአብሔርን ለማክበር ይሄን ማድረግ ወሳኝ እንደሆነ ያሳያል። ግን የእውነት መንፈስ ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል ይላል ዮሐንስ 16:13። ይሄ ብዙ ጊዜ የምናውቀው ቃል ነው፣ ግን አንዳንዴ የምናውቃቸው የሚመስሉን ቃሎች መተርጎም ያለባቸው አሉ እንላለን ብዙ ጊዜ አይደል? አሁን ይኸው ያ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራቸዋል ይላል። ምንድን ነው እውነት ሁሉ? እስቲ ይህን አስባችሁ ታውቃላችሁ? እውነት ሁሉ ምንድን ነው? ወዴት ነው እውነት ሁሉ የሚባለው ነገር? አስተውላችሁ ታውቃላችሁ? ወደ እውነት ሁሉ ይመራቸዋል። ወዴት ነው እውነት ስትሉ የእግዚአብሔር ፈቃድ ወዳለበት ይመራቸዋል ማለት ነው። የእግዚአብሔር ፕሮግራም በእናንተ ህይወት ወደሆነው ይመራቸዋል። ስለዚህ በመንፈስ ቅዱስ የሚመሩ ሰዎች ፈቃዱን የማወቅ እድሉ አላቸው። አራተኛ፣ እኔስ ምን ልፈትን በሚለው ስር አራተኛ፣ ራሳችሁን ፈትኑ ተብሏል። ራሳችሁን ፈትኑ። ሁለተኛ ቆሮንቶስ 13:5 በሃይማኖት ብትኖሩ ራሳችሁን መርምሩ፣ ራሳችሁን ፈትኑ ይላል። በሃይማኖት ብትኖሩ ራሳችሁን መርምሩ፣ ራሳችሁን ፈትኑ ይላል። አቤት! ይሄም በጣም ጥልቅ ነገር ነው። አንዳንዴ ስለ ራሳችን ያለን እውቀት ልክ ላይሆን ይችላል። ስለ ራሳችን ያለን ግንዛቤ እግዚአብሔር እንደሚያየው ላይሆን ይችላል። ራሱን ሰው ሲፈትንና ሲመረምር ነው ያንን ማግኘት የሚችለው። እነ ኢሳያስን ብዙ ጊዜ እናነሳዋለን። ትንቢት ሲናገር እስከ ምዕራፍ 5 ድረስ ተመለሱ እንዲሆኑ እንዲያርጉ ሲል ቆይቶ ምዕራፍ 6 ላይ ልክ የጌታን ክብር ሲያይ አለ፣ ለካ ከንፈሬ የረከሰ ነኝ አለ፣ ከንፈራቸው በረከሰ ሕዝብ መካከል የምኖር ብሎ ስለ ራሱ ያለው ነገር ተቀየረ። ከዛ በፊት እኮ እሱ ሌሎችን ገሳጭ፣ እሱ የማይገሰጽ ነበር። ሌሎችን መካሪ፣ እሱ የማይመከር ነበር። የእግዚአብሔርም ነገር ሲያይ ግን በእግዚአብሔር ሕልውና ውስጥ ሲገባ የራሱ ያለው ድካም ታናሽነት ታየው። ወገኖቼ
ራሳችንን እንድንመረምር እግዚአብሔር ይፈልጋል። አየ መስተዋት ላይ መቆም እንደማለት ነው። መስተዋት ሁሌ እንደምንለው ራሳችንን ያሳያል። በእግዚአብሔር ቃል ውስጥ ራሳችንን መፈተሽ አለብን። እኔ ነኝ እንደዚህ? የተበላሸ ነገር ስታይ እንኳን እኔ ነገር ይሄ ነገር አለብኝ? ጥሩ ነገር ስታይ እኔ አለኝ ይሄ ነገር? ብሎክ ራስን መፈተሽ ይገባል። እኔ አለኝ? ንጉስ ሰዎች ላይ አፕሪሼት አድርጌ ዋው አንደር ሰዎች እንዲህ ሲሉ አይቻለሁ። በጣም ትሁት ሰው ካዩ እሱ የተሰጠው ነው ይላሉ። ምን ማለት ነው? እኔ አልተሰጠኝም ለማለት ነው። ገባ? ለመሸሽ ነው። ሰው ዝቅ ማለት እሱ ከቻለ እኔም ማስለመር ነው ያለብኝ እንጂ የምን ለሱ የተሰጠ በየመድቤ እኔ መውጣት ነው? የምን መሸሽ ነው? ተግባብተናል? መፈተን ራስን ያስፈልጋል። እኛም ስጋ ለባሽ ነን። ሌላ ሰው ሲያረገው ያየነው መልካም ነገር ልናደርገው እንደምንችል ማሰብ ነው። ሌላው ራስን መፈተን የሚለው አንድ ነገር ስናደርግ በምን ሞቲቭ ነው የምናደርገው የሚለውን ማየት ነው። ሞቲቭ የልብ ዝንባሌ፣ የልብ መነሻ ሐሳብ ምንድን ነው? ይሄ ከምንም በላይ ወሳኝ ነገር። ምንም ነገር ስናደርግ፣ ስጦታ ስንሰጥ ሊሆን ይችላል፣ ሰዎችን ስንጠይቅ፣ ምንም ነገር ስናደርግ በምን ሞቲቭ ነው የምናደርገው? አንዳንዴ የሚገርማችሁ ሞቲቭ በሞቲቫችን ምክንያት በጎ የሆነው ነገር እኛ ጋር ሲደርስ 0% ሊሆን ይችላል። በሞቲቭ ምክንያት ለሌላ ሰው 100% 90% ያሰጠ ነገር እኔ ጋር ሲደርስ 0% ሊሆን ይችላል። ነግራችኋለሁ አይደል? አንድ ባልና ሚስት አገር ቤት ድሮ ነውና ሚስቱ የሆነ ነገር ገዝተና ብለዋለች ከቸርች ካለቀ በኋላ። እና ጥሩ አማኞች ናቸው በጌታ። ከዛ ምን አረገ እሱ? 1 ብር በአንድ ኪሱ 10 ብር በአንድ ኪሱ አርጓል። መባ አንዷን ብር ሊሰጥ ማለት ነው። እና 10 ብሯን ደግሞ የሆነ ነገር ሊገዛ ነው። ከዛ በመባ ሲዞር ያው መቼም ግልጥ አርጎ አይደለም በስውር እንዲያርጎ ሲሰጥ 10 ብሯን ሰጠ። እሱ 1 ብር ነው ሲሰጥ የነበረው። ከዛ በኋላ ሄዶ ኪሱ ሲፈትሽ ያለው 1 ብር ነው ኪሱ ውስጥ። አዝኖ ለሚስቱ ሄዶ እባክሽ ዛሬ እኮ ጉዶ እንኳላት። ምን ነው መባ ውስጥ? ከዛ በኋላ ሄጄ ስጡኝ አልላቸው በቃ ሳላቅ 1 ብር ጨምራለሁ ብዬ 10 ብር ጨመርኩ ስትል ሚስቱ እንዲህ አለች። አይ አለች፣ መባ ውስጥ 10 ብር መጨመርህ አይደለም አሁን የገረመኝ አለችው። እግዚአብሔር ሲያይ 1 ብር ነው የሚያየው። 9 ብር አከሰርከኝ አለችው። ተግባባ? እሱ ያሰበው 1 ብር ነዋ። ስለዚህ አሁን በእግዚአብሔር ዘንድም የሚቆጠርልህ 1 ብር ነው አለችው። አይገባችሁም? የሆነ ነገር ሞቲቭ የሚለው አንዳንዴ እንደዛ እንሆናለን። ዊዝ ሮንግ ሞቲቭ። አየ እዛ በመልእክት ላይ ምንድን ነው የሚለው? ትለምናላችሁ አትቀበሉም፣ በምቾቶቻችሁ ትከፍሉ ዘንድ በክፉ ትለምናላችሁ እና አታገኙም። አየ ይሄ በምቾቶቻችሁ በክፉ የሚለውን ቃል ምንድን ነው ብዬ ሄጄ በሌሎች ትርጉሞች ሳይ ዊዝ ሮንግ ሞቲቭ ነው የሚለው። አየ ዊዝ ሮንግ ሞቲቭ ትለምናላችሁ እና አትቀበሉም። አየ አንዳንድ ሰው ጸሎት ሁለት ሰው አንድ አይነት ጸሎት ጸለው አንደኛ ይመለስለታል አንደኛ አይመለስለትም። ለምን? ለምንድን ነው የፈለከው? የሆነ ነገር ስትጠይቅ እግዚአብሔር አይዋልኩ ለምን የፈለከው? ከዛ እሺ ምንድን ነው ልታደርገው የፈለከው ተብሎ ይታያል። ሞቲቭ ልክ ካልሆነ አይሰጥም። ስለዚህ ምን ተባለ? ራሳችሁን ፈትኑ መርምሩ ተብሏል። እግዚአብሔር የተባረከ ይሁን። አንደኛ ቆሮንቶስ 11:28 ላይ በተለይ የጌታ እራት ስንወስዱ ብዙ ጊዜ የምናነበው ቃል ነው። ሰው ግን ራሱን ይፈትን እንዲሁም ከእንጀራው ይብላ ከጽዋውም ይጠጣ ይላል። ሰው ግን ምን ይበል? መጀመሪያ ራሱን ይፈትን። ብቁ ነኝ ወይ? ያኔ ጌታ እራት ለመውሰድ እችላለሁ? በትክክለኛው መስመር ውስጥ ነኝ? ዳግም ተወልጃለሁ? እሺ በኃጢአት እየተመላለስኩ አይደለም? በቋሚ ኃጢአት ውስጥ ምኖር አይደለሁም? ኦኬ ራሴን ፈትኜ መውሰድ እችላለሁ። አለበለዚያ ግን ይላል ውጤቱ ሲናገር የደከሙ አሉ፣ የታመሙ አያሌዎችም አንቀላፍተዋል ይላል። የጌታን እራት አላግባብ የወሰዱ ሰዎች በሕይወታቸው ክፉ ነገር ሁሉ እንደገጠማቸው ያሳያል። ስለዚህ አማኝ ራሱን መፈተን አለበት። ገላትያ 6:4 ላይ ነገር ግን እያንዳንዱ የገዛ ራሱን ስራ ይፈትን፣ ከዚያ በኋላ ለሌላው ያልሆነው ያገኛል ይላል። ገላትያ 4 ላይ ለማን ነው? 6:4 የገዛ ራሱን ይፈትን ስራውን ይፈትን ይላል። ራስን ማየት፣ አቤት ይሄ ትልቅ ጥበብ ነው። ራስን ማየት፣ እኔ ማን ነኝ? እግዚአብሔር ሲያየኝ የሚያየኝ እንዴት ነው?
ብሎ እኔ ራሴን ሳይው አይደለም እኔማ ለራሴ በጣም ስለማዳላ መልአክ አርጌ ነው ራሴን ማየው አይደለም እኔ ምን እኔ ሰው አይረዳኝም ክፉ ሰው አይደለም ጥሩ ነው ይምራል እላለሁ እኔም ለራሴ ወያንዳናችሁ እንላለን ግን እሱ አስመልጠነ እግዚአብሔር ሲያይ ማነኝ እኔ ያዕቆብ ነኝ ኮንኩም ያዕቆብ ነኝ ቀይረኝ ማለት ያስፈልጋል አይደለም ስለዚህ ራሳችን ምን በል እንፈትን ጳውሎስ አንደኛ ቆሮንቶስ 9:27 ላይ እንደዚህ ብሎ ተናግሯል ለሌሎች ከሰበኩ በኋላ ራሴ ተጣልኩ እንዳልሆን ስጋዬን እጎስማለሁ ይላል ለሌሎች ከሰበኩ በኋላ የራሴ ተጣልኩ እንዳልሆን ቁጭ ብዬ ራሴን አያለው የጽሞና ጊዜው ሲጂ እንደው እኔ አደገኛው ሰባኪ ፈውስ የተደረገብኝ ምናምን እኔስ ግን እግዚአብሔር ይቀበለኛል አፕሩቭድ ሆነ አገልግሎት ነው ማገለግለው በእግዚአብሔር ፊት ኡቅና አለው ወይስ እንደው ስፒዬ ህዝብ ያጨበጨበልኝ ምሮጥ ነኝ ብሎ ራሱን ቁጭ ብሎ ያያል ማንኝ ጌታ እንኳን ይሄን ጠይቋል ሰዎች እኔን ማን ይሉኛል አላችሁ አወራት አንዳንዱ ኤልያስ ነው ይሏል አንዳንዱ ኤርሚያስ ነው ይሏል አንዳንዱ ከነቢያት አንዱ ነው ምናምን ይሉሃል አሉና መጥምቁ ዮሐንስም ነው የሚሉ አሉ አሉ እናንተስ ማን ትሉኛላችሁ በቅርበት የምታቆኝ አብራችሁኝ ይሄው መከራውንም በጎውንም የምታዩ ከማንም ይልቅ የምታቆኝ እናንተ ናችሁ ማን ነኝ ሲል ጴጥሮስ ችኩሉ እንደምታቆት አንተ ይሉ ለአምላክ እግዚአብሔር ልጅ ነህ አለ ይሄ ስጋና ደም አልገለጠልህም አለው ማን ነኝ ማለት ጥሩ ነው እግዚአብሔር የተመሰገነ ይሁን ራስን መፈተሽ አምስተኛ እና የመጨረሻ እኛስ ምን እንፈትን በሚለው እግዚአብሔር ራሱ ፈትኑኝ ብሏል አምስተኛው እና የመጨረሻው እግዚአብሔር ራሱ ፈትኑኝ ብሏል ይሄ እንግዲህ ሚልኪያስ ምዕራፍ 3 ቁጥር 10 ላይ የተጠቀሰ ቃል ነው ይሄንን እናነባዋለን ሚልኪያስ ምዕራፍ 3 እሺ ቁጥር 10 እንዲህ ይላል ከፍ ብዬ ላንበው የህዝብ ሁሉ እኔን ሰርቃችኋልና በርግማን እርጉሞች ናችሁ በቤቴ ውስጥ መብል እንዲሆን አስራቱን ሁሉ ወደ ጎተራ አግቡ የሰማይንም መስኮት ባልከፍትላችሁ በረከትንም አትረፍርፌ ባላፈስላችሁ በዚህ ፈትኑኝ ይላል የሰራዊት ጌታ እግዚአብሔር ስለናንተ ነቀዙን ገስጻለሁ የምድራችሁን ፍሬ አያጠፉም በርሻችሁም ያለውን ወይን ፍሬውን አያረግፍም ይላል አስራት እየበሉ የነበሩ የእስራኤል ወገኖችን እግዚአብሔር አስራቴን በላችሁ ይላቸዋል ሲላቸው መጀመሪያ እርጉሞች ናችሁ ሌቦች ናችሁ አላችሁ ሌቦች ናችሁ ሲላቸው እኛ አሉ አዎ እኛ ማሌባ አይደለንም በምን ምክንያት እንዲያልከን አሉ ሲሉት አስራቴን ስለወሰዳችሁ ማለት አስራቴን በላችሁ ሌቦች ናችሁ አላቸውና እስቲ እግዚአብሔር ፈትኑኛል አስራቴን መብል እንዲሆን ወደ ጎተራው አስገቡና ፈትኑኝ የሰማይ መስኮት ባልከፍትላችሁ በረከትን አትረፍርፌ ባልሰጣችሁ ፈትኑኝ ይላል እግዚአብሔር ነቀዙን ከናንተ ገስጻለሁ ይላል የምድራችሁንም ፍሬ አያጠፉም ይላል ምንድነው የሚለው እግዚአብሔር ስጡ በመስጠታችሁ ምክንያት ግን ካልባረኩ እኔ ተጠያቂ ልሁን በዚህ ፈትኑኝ ይላል እግዚአብሔር ነው ምን ታረጋለስ እንደለው የሰማይ መስኮት ከፍታለዋል በረከትን አትረፍርፌ ሰጣለሁ ከምንም በላይ ነቀዙን ገስጻለሁ ይላል እንግዲህ አሁን የኛ አካውንት ባንክ ቤት ነው ያለው ነቀዝ የታቀኛል ታልክ ነግራለሁ ነቀዝ ምን እንደሆነ በአዲስ ኪዳን ሲተረጎም ይሁን አላስፈላጊ ወጪ ማለት ነው ገባ ወይም አንኤክስፔክትድ የሆኑ ወጪዎች ይሄ ሰርፕራይዝ የሆነ ወጪ የለም አያገኘም ማለት ነው ቆይቷል ከዛሬ ስንት ዓመት በፊት ነው አንድ ወንድማችን እዚህ ከመጣው ነው እና የዛሬ 10 ዓመት ይሆናል አንዴ መጣ እንደው ልናዘዝ አንተ ጋር አለኝ ምን ሆንክ ስለው በቃ አስራቴን በዚህ ወር አልሰጥም አልኳል አይ በቃ አልችልም ያው ጉድለቴን ጌታ ያውቃል እና እኔ አልከፍልም ብዬ ዝም ብዬ ለሆነለው ነገር አወላውታል መኪናዬን ማይኮን ቦታ አቁም ያለ የሰጡኝ ትኬት ውፍረቱ ልነግርህ አልችልም ታስራቱ ይበልጣላል
ታዲያ ነቀዙን በራስ ላይ የለቀቀው አንተና አልኩት። ገባ ምንድን ነው ልናገር የፈለኩት? በእግዚአብሔር ፊት ታማኝ ሆኖ ለቤተ ክርስቲያን የሚሆን ለሌሎችም በመስጠት የሚሰጡ ሰዎች አይጎልባቸውም። አሜን ትላላችሁ? ለዚህ መርህ እኮ ነው፣ ፕሪንስፕል ነው። ኢቨን ለምን ሙስሊም አይሆንም? ማንም ለምን ፓጋን አይሆንም? መርህ ነው። በቃ ስጡ ይሰጣችኋል፣ አይደለም ያለው ጌታ? የሚሰጡ ሰዎች አይጎልባቸውም። እኔ 100% ላረጋግጥላችሁ፣ ለሰው በደካማ ጎኑ የሚደርስ አይጎልበትም። ያው እግዚአብሔር ምስክሬ ነው። ይሄን አሁን ከባይብል ውጪ 100 ማረጋገጫ ልነግራችሁ እችላለሁ። ደግ ሰዎች፣ ቸር ሰዎች አይጎልባቸው። አሜን በሉ እስቲ። ደስ አይጎልባቸው። እግዚአብሔር እንዴት አርጎ እንደሚባርካቸው በቃ ለሆነ ነገር እነሱ በዚህ በኩል ሲያወጡ እግዚአብሔር ያልታሰበ በረከት ቤታቸው እንዲመጣ ያደርጋል። ይሄ እግዚአብሔር አሰራር ነው። ፈትኑኝ ብሏል። ተፈትኖ ደግሞ እግዚአብሔር አይወድቅም፣ እውነተኛ ስለሆነ። ቅድም ያልኩት ሉቃስ 6:38 ላይ ስጡ ይሰጣችኋል፣ በምትሰፍሩት መስፈሪያ ተመልሶ ይሰፈርላችኋል። እግዚአብሔር ይባርካል ሰዎችን። መስጠት ህመም አለው። አይ ነው አቃለው፣ ደስ አይልም አይደለ? ስጡ ብሎ ማስተማር ራሱ ደስ አይልም። ግን መቼም መጽሐፍ ቅዱሳዊ ስለሆነ ነው። ግን ግድ ነው መጽሐፍ ቅዱስ ያለው እግዚአብሔር ፈትኑኝ አይጎልም ብሏል። ሁለተኛ ቆሮንቶስ 9:6 ላይ ይህን እላለሁ፣ በጥቂት የሚዘራ በጥቂት ደግሞ ያጭዳል፣ በበረከት የሚዘራ በበረከት ደግሞ ያጭዳል ይላል። ይሄ ስለ ስጦታ ነው የሚናገረው እዚህ ክፍል ላይ። በደንብ አድርጎ የሚዘሩ ሰዎች ይሄ በነገራችን ላይ ልምምድ ይፈልጋል። ታውቃላችኋል፣ ልምምድ በትንሹ መለማመድ ይፈልጋል። አለበለዚያ አይሆንም፣ ያማል። አንዳንድ ሰው ምንም አይመስለውም። በቃ ለሰው ቸርነት ማድረግ እድልና ጊዜ ነው የሚፈልገው። እንደሱ አይነት ሰው አይጎልበትም፣ ይባረካል። ቤቱን እግዚአብሔር ይባርካል፣ በዋቃውን ይሞላል፣ ነቀዙ ይገሰጽለታል፣ የሰማይ መስኮት ይከፈትለታል። መጽሐፍ ቅዱሳዊ ነው። እዚህ ጋር ግን አንድ ጣል አድርጌ ማለት የምፈልገው ነገር እግዚአብሔር ፈትኑኝ ነው ያለው እንጂ ተፈታተኑኝ አላለም። አሜን ትላላችሁ? እንደው ይሄ ትንሽ ተመሳሳይነት ስላለው ማጥራት ያስፈልጋል ብዬ ነው። መፈታተንና መፈተን ይለያያል። ሰይጣን ኢየሱስን ከዚህ ከህንፃ ላይ ራስን ወርውር አለው። እግዚአብሔር አምላክን አትፈታተን ተብሎ ተጽፏል አለው። ሰዎች አንስተው ከወረወሩ ይልክ ነህ እግራቸው እንዳይሰናከሉ መላእክቱ ስላንተ ያዛል የሚለው ጥቅስ ልክ ነው አሉ። ሰዎች ከወረወሩኝ እኔ ግን ምን ይሁን ብዬ ነው በጤ በሰላም ከህንፃ ላይ ዘልዬ ወርዷል። ይሄ እግዚአብሔርን መፈታተን። አንዳንድ ሰው ገባ እንደዛም ያደርጋል። አንዴ እንዳውም ሰምቻለሁ፣ እዚህ ኖርዝ አሜሪካ ውስጥ ነው እነ ጴጥሮስ በኋላ ሄዱ ያሉ ሶስት ወጣቶች ተብሎ አልሰማችሁ? በዜና ተነግሯል። አይ ቲንክ ቆይቷል እንጂ ሄደው በቃ ጸልየው ጌታ ሆይ እነ ጴጥሮስን በባህር ላይ ያስኬድ። እነሱ በምክንያት ነው የሄዱት፣ ገባ እዛማ ሊሰምጡ ሲሉ ጌታ ደርሶ ነው በኋላ ያስኬዳቸው። እና ብለው ሄዱ አሉ፣ ይዟቸው ሶስቱንም ወሰዳቸው። ይሄ መፈታተን ነው እንጂ እግዚአብሔር መፈተን አይደለም። ጌታ ግን ፈትኑኝ ያለው በምንድን ነው? ስጡና እዩኝ እስቲ ጉደል አለ። ምሳሌ 11:24 ላይ የእግዚአብሔር ቃል እንዲህ ይላል፣ ያለውን የሚበትን ሰው አለ ይጨመርለታል፣ ያለ ቅጥ የሚነፍግ ሰው አለ ይደህያል። ይህንን መቼም የቢዝነስ ሰዎችን ብናወራቸው በጣም ትልቅ ስህተት ነው እንደሚሉ እርግጠኛ ነኝ። የሚበትን አለው የሚሰጥ ሰው አለ ይበዛለታል ይልና ያለ ቅጥ የሚነፍግ ሰው አለ ይደህያል። ስለ ቋጠርከው አታስቀምጠውም። ትክክለኛው ኑር ኑር ኑር፣ ለሚገባው ነገር አድርግ፣ እግዚአብሔር በረከትን አትረፍርፎ ይሰጣል። ሐጌ ምዕራፍ 1:7 ላይ እቺ ቃል ባነባት በጣም ደስ የሚል እንትን አላትና እስቲ ላነበው። ሐጌ ምዕራፍ 1:7 የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ልባችሁን በመንገዳችሁ ላይ አድርጉ፣ ወደ ተራራም ውጡ፣ እንጨትንም አምጡ፣ ቤቱንም ስሩ፣ እኔም በእርሱ ደስ ይለኛል፣ እኔም እመሰገናለሁ ይላል እግዚአብሔር። እናንተ ብዙ ነገር ተስፋ አደረጋችሁ፣ እነሆም ጥቂት ሆነ፣
ወደ ቤትም ባገባችሁ ጊዜ እፋልኩበት ይህ ስለምንድን ነው ይላል ለሰራውት ጌታ እግዚአብሔር እናንተ ሁሉ ወደ የቤታችሁ የሮጣችሁ የኔን ቤት ፈርሶ ሳለ ስለተቀመጠ ነው ይላል ከፍ ብሎ ቁጥር 7 ላይ ልባችሁን በመንገድ 6 ላይ ልባችሁን በመንገዳችሁ ላይ አድርጉ ብዙ ዘራችሁ ጥቂትም አገባችሁ በላችሁ ነገር ግን አልጠገባችሁም ጠጣችሁ ነገር ግን አረካችሁም ለበሳችሁ ነገር ግን አልሞቃችሁም ደሞዙን የተቀበለ ሰው በቀዳዳ ከረጢት ያደርገው ዘንድ ደሞዙን ተቀበለ አቤት እግዚአብሔር እኮ ደሞዙን የተቀበለው ሰውዬ በቀዳዳ ኪስ ነው የጨመረው can imagine ጋሽቶሎስ አንድ ጊዜ ሲናገር ሰምቻለሁ አረ ለመሆኑ ስንት ብር ነው ቀዳዳ ኪስ የሚሞላው ብሎ ሲጠይቅ ገባ ቀዳዳ ኪስ በቃ ከሆነ ቀዳዳ ኪስ ነው አንዳንድ ሰው እንደዛ ይሆንበታል ገንዘቡን ይቀበላል ወር ላይ ብም ምንም እግዚአብሔር ምስጢሩን ሲናገር ልባችሁን በመንገዳችሁ ላይ አድርጉ ይላል እሺ እግዚአብሔር አምላክ የተመሰገነ ይሁን አንድ እንደ መርህ እንደ ፕሪንሲፕል ስለ ስጦታ ልናገርና ማቴዎስ 6 ከ2 እስከ 4 ላይ ያለውን ከዛ ጨርሳለሁ አንተ ግን ምጽዋት ስታደርግ ምጽዋትን በስውር እንዲሆን በቀኝህ የምታደርገውን ቀኝህ የምታደርገውን ግራህ ይላል መቼም ያው ቀድም እንዳልነው ሮንግ ሞቲቭ ሲሆን በቃ ሰው እንዲያይልን በተቻለ መጠን እንደው ካሜራ ፊት ባንቆምም በተቻለ መጠን በወሬ ማርገን በምንም ማርገን አለስለሰንም ምንም ብለን እናወራታለን እንደዚህ እኮ አድርጌ በቃ እንደው ጌታ ይባርክ ተቸግሮ ነበር ምን ላርግ በቃ ረዳዋቸው ምናም ብለን አለ አይደለ መወራት አለበት የሚል እንደሱ እንዳይሆን ጌታ ይባርከን አሜን ምክንያቱም አማኝ የሚያደርገው በስውር እግዚአብሔር ግን በግልጽ ይከፍላል እንጸልያለን እኛስ ምን